I have always wished and asked for a blessing like you when I pray to God. And my wish have come true when I ask for a companion to love, cherish, and hold. To be loyal and faithful, but not angry and cold. God placed you on earth as a quest for me to find the one who would be there, so sweet, smart, and kind. There's something for me to you that will be given, my love, friendship, and companion, as long as life goes on. And continue to be good to each other in all that we do, and always know that I wish the world happiness for you. Most of all, keep strong faith on God, the Son of Mariam, who is our shepherd, and having faith in Mariam, who is the mother of Madhani Adam. እግዚአብሔር የገባበት ሁሉ ስለሚያምር እኔ ምኞቴ ነው ይች እንድትሆን የዘላለም ፍቅር። እግዚአብሔር ሥራ በጣም ተአምር ዘመዱ ሁሉ ሰበሰበው ደግሞ የባስ ሊያፋቀር። So I ask you today to be happy, to go on with our way and start our new journey. Today I want to tell you that through tough and happiness time and always from the heart, I will always love you and honor you till death do us part. አውቃለሁ እንዳለብኝ ፈቃድ መጠየቅ ከእናት ከአባት ይህን መጀመሪያ ፍላጎት ያንችናል። Now I'm here in front of our friends and family and getting on my knee and making our dreams come true by asking, give me my love, will you marry me? Sen alemin, sen alemin,
ሁሉ እንደሆነ ይሽታ ዶሮ ዶሮ ሽታ ዶሮ ዶሮ ከሙሽራው ጓሮ
አበጀሽኛል ጋ ተገኘሽ በፈለገው አበጀሽኛል እንጂ ተገኘሽ ባማላጅ አበጀኛል ጋ ተገኘ በፈለገው አበጀኛል እንጂ ተገኘ ባማላጅ Same way to
pray for someone like you. Yes, I pray that you do love me too. Hey!
ተነሳ ሊወስዳን ተነሳ ጉልበት ሆነ እጅ ነሳ ለእናት አባት እጅ ነሳ ለእህት ወንድም እጅ ነሳ ለአክስት አጎት እጅ ነሳ ለቤተሰብ እጅ ነሳ Oh, my God.
ጌታ ወዳንተ
ኃጢአት ብንወርቅ ጎረቤታችን ምሳሌ እንድንሆን ዋደድ መፋቀር ሰላሙን አድለ ጋፊ አባቴ ብትሆን እንድናጣም ብናገኝ አንተ ሀብታችን ነህ እንዳንደክም እንዳንዝል ጽናቴ ብትሆን ተገለጸበት ልጅሽ ነግረሽው ጋኑን ያስሞላሽው እንደሚጠሩ
ጋብቻ ሐምሌ 22 ቀን 1998 እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነትና ሥርዓት በታላቅና በአንጋፋው ቤተክርስቲያን በደብረ ገነት መድኃኔዓለም በካህናቱ በቤተሰቡ ፊት ዛሬ ይፈጸማል። ይህንን ጋብቻ የሚቃወም ካለ ድምፁን አሁን ማሰማት ይችላል። ይህን ድምፅ ማሰማት የማይፈቃደ ግን ቤተክርስቲያን ፈቅዳና ወዳ ይህንን ጋብቻ ክሱ ላለማወጅ ስርዓቷን ትጀምራለች። እግዚአብሔር የወንድማችንንም የእህታችንንም ጋብቻ እንዲባረክ በመላከ ምሕረት በቆሞስ አባ ገብረወልድ በቆሞስ አባ ገብረ ሕይወት በዚህ ይፈጸማል። ዲያቆናቱ እንደዚሁ አለን፣ አገልጋዮች አለን፣ ቤተሰቡ ሁሉ አገልጋይ ነው፣ እኛም አገልጋዮች በዚህ አለን። እንግዲህ እንዲህ ይጀምራል። ይመሃለነ ወይሰሃለነ ይቀበለነ ወይማዘለነ እግዚአብሔር አምላካችን ተረፈ ማልፉ ዳር ቆቀጥሶ በሰላም ያስመሸን። አሜን። የወንድማችን የኃይለ ሥላሴ የታችን የላይ በገብርኤል ጋብቻ ይባረክ የተቀደሰ ያድርግልን። አሜን። በላቡ ለዘበሰማያት አባታችን ሆይ የሰማያት ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ
አይነ ገብርኤልን አይነ ገብርኤልን የህግ ሚስት ትሆነ ዘንድ የህግ ሚስት ትሆነ ዘንድ ወልጄ ተቀብያታለሁ ወልጄ ተቀብያታለሁ። ስለዚህም ከዛሬ ጀምሮ በስራዋ ሁሉ በተቻለኝ እረዳታለሁ። በህመሟና በጤናዋ ጊዜ በደስታዋና በሐዘኗም ጊዜ ከእርሷ ጋር እሆናለሁ። መከነች፣ ሰነፈች በማለት ይህንንም በመሳሰለው ምክንያት ሁሉ በልዑል እግዚአብሔር ትእዛዝ ከእሷ በሞት እስክለይ አልተዋትም። ወልጄ ተቀብያታለሁና። ለዚህም በእግዚአብሔርና በተቀደሰችው በኦርቶዶክስ ቤተክርስቲያን ጉባኤ ፊት በመሐላ ቃሌን እሰጣለሁ። እኔ ጣዕመ ጊዮርጊስ ገብርኤል ኃይለ ሥላሴ የሕግ ባል ሆነ ዘንድ ወድጄ ተቀብየዋለሁ። ስለዚህ ከዛሬ ጀምሮ በተቻለ መጠን በስራው ሁሉ እረዳዋለሁ። በሐዘኑና በደስታው በጤናውና በሕመሙ ጊዜ ከእርሱ ጋር እሆናለሁ። በልዑል እግዚአብሔር ትእዛዝ እርሱ በሞት እስክለይ ድረስ ከእርሱ ጋር እሆናለሁ፣ እታዘዘዋለሁ። ቃሌንም በእግዚአብሔርና በኦርቶዶክሳዊት ቤተክርስቲያን ጉባኤ ፊት ቃሌን በመሐላ እሰጣለሁ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ዓለምን ያዝ ከዓለማት በፊት የነበር ሰማይና ምድርን በቃልህ ያጸና የምድርን መሰረት በውስጣቸውም የሚገኙትን ፍጥረታት ሁሉ የተበተኑትን የሰበሰብ ሁለቱንም ወገኖች እንዳደረግ፣ አሁንም ጌታችን ሆይ ይህንን የጸና የቃል ኪዳን ቀለበት ትባርክ ዘንድ እንለምንሃለን። አሜን። ለኃይለ ሥላሴና ለጣዕመ ገብርኤል ለአንድነታቸው ማሰሪያ ምልክት ሆንዳቸው ዘንድ ከአንተ በረከትን ይሻሉና በአረበሩ ማሰሪያ ለቃል አርያነት ምልክት የተዘጋጁ እንደሆኑ በመካከላቸው የማይለያይ ፍቅር ሆንላቸው ዘንድ ይኸው በቤተ ክርስቲያን ላይ የተመሰረተውና የጠበቀው ፍቅር ነው። እያንዳንዳቸው ተስማምተው ባጸኑት በአንዲት ማሰሪያ ይኖሩ ዘንድ አንተ የፍቅር ማሰሪያ ነህና ቃል ኪዳናቸውን በሕግ አዝሃልና በመካከላቸው መግባባትን አድርገሃልና ያንድ ልጅህን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ትእዛዝ ይፈጽሙ ዘንድ እርሱም ጌትነት፣ ክብር፣ ስግደት የሚገባው ነው። ከአንተም ከመንፈስ ቅዱስ ጋር አሁንም ዛሬም ዘወትርም ለዘላለሙ አሜን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የተባረከ ልጃችን ኦርቶዶክሳዊ ድንግል የሚሆን ኃይለ ሥላሴንና የተባረከች ኦርቶዶክሳዊ ድንግል የሆነች የእጮኛውን የልጃችን የጣዕመ ገብርኤልን ተክሊል እናደርሳለን። ቡሩክ እግዚአብሔር አብሐዜ ኩሉ ዓለም አምላክነ ወቡሩክ ወልድ እግዚእነ ኢየሱስ ክርስቶስ ዘተወልደ ማርያም ቅድስት ድንግል ለመድኃኒተ ዚአን ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዕ ወመንፈቀ ኩልነ። ቡሩክ እግዚአብሔር አብሐዜ ኩሉ ዓለም አምላክነ ወቡሩክ ወልድ እግዚእነ ኢየሱስ ክርስቶስ ዘተወልደ ማርያም ቅድስት ድንግል ለመድኃኒተ ዚአን ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዕ ወመንፈቀ ኩልነ። ስብሐት ወክብር ለስሉስ ቅዱስ ይደሉ አብ ወልድ ወመንፈስ ቅዱስ ሩይ ኩሎ ጊዜ ጊዜ ወዘመኒ ወላለም አለም። ሰው ሊፈጠረ እና ወደ ላይ ተሰራ
ጉሮ ግዚያ
እግዚአብሔር አባዜ ሁሉ ዓለም አምላክ ነው። አሜን። ሁሉ ኃይል ይዘነ ኢየሱስ ክርስቶስ ዘወልደ ማርያም ቅድስት ድንግል ለመላእክት ያለ ወቡሩክ መንፈስ ቅዱስ ባራክሊቶስ መስሚ ወመንዚያው ክልነ ወቡሩክ እግዚአብሔር አባዜ ሁሉ ዓለም አምላክ ነው። ወቡሩክ ሁሉ ኃይል ይዘነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ባራክሊቶስ መስሚ ወመንዚያው ክልነ ስብሐት ወክብር ለስሉስ ቅዱስ ይደሉ አብ ሁሉ መንፈስ ቅዱስ ሁሉ ሁሉ ጊዜ ይዘኒ ወዘልፈኒ ወለዓለም ዓለም የነነ የክብር የጋብቻ አክሊል ሐምሌ 22 ቀን 1998 ዓመተ ምህረት እንደ ኢትዮጵያውያን አቆጣጠር በደብረ ገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በክብር አድርገናችኋለሁ። ወንድና ሴት አድርጎ የፈጠራቸው እግዚአብሔር ባለሙያ ነው። እንደ አደረጋቸው ወይም ያለውን አላመባቸው ነው።
ስለዚህ ሰው አባትና እናቱ ከሚስቱ ጋር አንድ አካል ናቸው እንጂ እግዚአብሔር አንድ ያደረገውን ሰው አይደለም። ምክንያቱም የምትፈታበት ደብዳቤ ሰጥተው እንዲፈቷት ሙሴ ለምን አዘዘ? ሙሴ ስንደልባችሁ ክፋት ሚስቶቻችሁን እንድትፈቱ አዘዛችሁ ከመኑ አይደለም። እኔ እሳ መንዝራ ሳትሆንበት ሚስቱን የፈታ ሁሉ እሷ መንዝራ አደረጋት። የተፈታችሁን ያገባ አመነዘረ እላችኋለሁ። የአቶ ሳሙኤል ነሲቡ የቤተ ክርስቲያን እህታችንና ልጃችን የምትሆን የቅድስት ተፈሪን ጋብቻ ቤተ ክርስቲያን በአውደ ምሕረቷ በጉባኤው ፊት ካህናት በተገኙበት ዘመድ አዝማዱ በታለበት የደስታቸውን ፍጻሜ ለማየት በተሰበሰብንበት ሁሉ ፊት ፈጸመች። የሚቀረው ትዳራቸው የሰመረ እንዲሆን፣ ትዳራቸው የደመቀ እንዲሆን ወጣቶች ናቸውና የኑሮ ልምድም ከእነርሱ የቀደማችሁት ስለምታውቁት እነርሱም ደግሞ እንዴት መኖር እንዳለባቸው ያውቃሉ። ከሚያውቁት በላይ ደግሞ ቤተክርስቲያን የምትነግራቸውን በወንጌል መሰረት እንነጋገርና በዓሉን ደስ እያለን እየዘመርንላቸው ወደ ፎቶ ፕሮግራማቸው ወደ ሽርሽሩ እንሄዳለን። የማቴዎስ ወንጌል ምዕራፍ 19 ቁጥር 3 ፈሪሳውያን ሊፈትኑት ጌታን ቀርበው እንዴ ጥያቄ አቀረቡለት፣ ሰው በሆነው ባልሆነው ሚስቱን ሊፈታ ይችላልን ብለው ጠየቁት። ሰው በሆነው ሁሉ ምክንያት ሚስቱን ሊፈታት ይገባልን ብለው ጠየቁት። ጌታም እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አድርጎ ፈጠራቸው። ፈጣሪ በመጀመሪያ ወንድና ሴት አድርጎ ፈጠራቸው። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየዋል። ዛሬ በሚታይ አገልግሎት፣ በሚታይ ጸጋ የማይታየውን ጸጋ ቤተ ክርስቲያን ለሳሙኤልና ለቅድስት ሰጠች። በልጅነት ባከበረቻቸው ስማቸው እየጠራች ቅባት ቀባቻቸው። በልጅነት ስማቸው እየጠራች አክሊል አደረገችላቸው፣ ካባ አለበሰቻቸው፣ ቀለበቱንም እንዲያስሩ አደረገቻቸው ቤተ ክርስቲያን። ዛሬ ከጎን የወጣቸውን አጥንትህን አግኝተሃል። ሰው መጽሐፍ ቅዱስ እንዲህ ይላል፣ መልካም ሴት ለባሏ ዘውድ ናት። መጽሐፈ ምሳሌ ምዕራፍ 12 ቁጥር 6 ላይ መልካም ሴት ልባም ሴት ለባሏ ዘውድ ናት። ዘውድህን ነው ዛሬ ያገኘኸው። መልካም ባል ደግሞ አካል ራስሽ ነው። መልካም ሚስት ዘውድ ናት። ዘውዱ ደግሞ የሚጫነው ራስ ላይ ነው። ባል የሚስት ራስ ነው። ሰምታችኋል? ይህን ንግግር አለው ከብዙ በጥቂቱ። ባል ለሚስት ራሷ ነው ሲል ይገዛታል፣ ይጨቁናታል፣ ይደበድባታል፣ ይገርፋታል አይደለም። ራሷ ነው ሲል እርሱ የእርሷ ራስ ነው። ሚስት ደግሞ ለባል ምኗ ነች? ዘውድ ናት። አንድም ደግሞ ሌላ አካሉ ናት። የእኔን ራስ ተመልከቱት። በእኔ አልመስልም፣ በባል የሉ መስላለሁ። የሳሙኤልን ራስ ይሁ። የሳሙኤል ራስ ከአካሉ ቢለይ ህይወት የለውም።
አካሉ ደግሞ ቅድስት ናት። ቅድስት አካሉም ናት፣ በራሱ ላይ የምትጠለቅም ዘውድ ናት። የቅድስት ዘውድነት ለሳሙኤል ውበቱ ነው። የቅድስት ብርሃንነት ለሳሙኤል ሕይወቱ ነው። የቅድስትና የሳሙኤል ጋብቻ ወይም የኃይለ ሥላሴና የጣልመ ገብርኤል ጋብቻ የቤተሰቦቹ ደስታ ነው። ብዙ አኒቨርሰሪ ሲኖራችኋል፣ አንድ ዓመት፣ ሁለት ዓመት፣ 25 ዓመት፣ 75 ዓመት ድረስ የአልማዝ ዩቤል ምታቀብሉሻላል። ይህንን ጋብቻ የሰጠ እግዚአብሔር ነው። እግዚአብሔር ደግሞ ጋብቻን የፈጸመው እንደምንሰማው ዓለም እንደሚያወራልንስ አይደለ? መጽሐፍ ቅዱስ የሚነግረን በመጀመሪያ ለጌታ ፈጣሪ ወንድና ሴት አድርጎ ፈጠራቸው። አለቀ። የጋብቻ ነገር በወንድና በሴት ብቻ የሚፈጸም ሕይወት ነው። እግዚአብሔር ፈጣሪ ወንድና ሴት አድርጎ ፈጠራቸው። ወንድና ወንድ አድርጎ አልፈጠረም፣ ሴትና ሴትም አድርጎ አልፈጠረም። ሴትን ሲያበጃትም ከግራ ጎኑ ወሰዳት፣ ከመሃል አጥንቱ ወሰደና ሰራት። ይህች ሴት አለ አዳም ሲታየው ሲመለከታት ከእንቅልፉ ሲነቃ ከጎኑ የተገኘችውትን ሴት አጥንቷ ከአጥንቴ ነው፣ ስጋዋም ከስጋዬ ነው አለ። ስጋህን ከስጋህ አጥንትህን ከአጥንትህ ዛሬ አገኘ። ጋብቻ የፈጸማችሁ ሰዎች ይሄ ነው ህይወታችሁ። አጥንታችሁን አገኛችሁ፣ ስጋችሁን አገኛችሁ። ይህንን ስጋችሁን ከራሳችሁ ሊቆርጥባችሁ የሚመጣ ነገርን ጠብቁ። በዚህ ህይወት ውስጥ ቤተሰብ ሊፈትናችሁ ይችላል፣ ጓደኛ ሊፈትናችሁ ይችላል፣ አካባቢ ሊፈትናችሁ ይችላል፣ የተለያየ ነገር ሊፈትናችሁ ይችላል። ግን አንድ ነገር ንገራችሁ፣ እግዚአብሔር ለእናንተ ያደረገውን ሳትዘነጉ የእግዚአብሔር ነገር አድምጡ። እንዲህ ብለሽ ቃል ገብተሻል፣ ታመመ፣ ደከመ፣ ጎሰቆለ ብዬ ላልተወው በቤተ ክርስቲያንና በእግዚአብሔር ፊት ቃሌን በመሐላ ሰጣለሁ። እግዚአብሔርና በኦርቶዶክሳዊት ቤተክርስቲያን ጉባኤ ፊት ቃሌን በመሐላ ሰጣለሁ። አንተም እንዲሁም ደከመች፣ ሰነፈች፣ መከነች ብዬ ላልተዋት በቤተ ክርስቲያንና በእግዚአብሔር ፊት ቃሌን ሰጥቻለሁ ብላችኋል። ከልዑል እግዚአብሔር ትእዛዝ ከእሷ በሞት እስክለይ አልተዋትም ወድጄ ተቀብያታለሁ። ለዚህም በእግዚአብሔርና በተቀደሰችው በኦርቶዶክሳዊት ቤተክርስቲያን ጉባኤ በመሐላ ቃሌን እሰጣለሁ። ይህ ቃል ለዘላለም የሚያጣምራችሁ ቃል ነው። ይህ ቃል ለዘላለም የሚያኖራችሁ ቃል ነው። አብራችሁ ለማርጀት አብራችሁ ለመኖር የሚያበቃችሁ ህይወት ነው። እግዚአብሔር በህይወታችሁ ሁሉ እየገባ መልካሙን ህይወታችሁን ያስመርላችሁ። ከእንግዲህ በኋላ ያለውን ህይወታችሁን ወልዳችሁ ከብዳችሁ አምሮባችሁ ደምቃችሁ በእውቀት በሀብት ጎልምሳችሁ ከዚህም ደግሞ ጨመር አድርጋችሁ ወደ ቅዱስ ቁርባን ተጠግታችሁ የእግዚአብሔርን በረከት ለማግኘት የእግዚአብሔር ፈቃዱ ይሆንላችሁ። በእናንተ ጋብቻ እኔም ደስ ብሎኛል፣ ቤተ ክርስቲያን ደስ ብሏታል፣ ሁላችንም ደስ ብሎናል። ደስ ላሰኘን ለእግዚአብሔር፣ በእነሱ ምክንያት ደስ ላሰኘን እግዚአብሔር ሁላችንም ሴቶችን በእልልታ ወንዶችን በጭብጨባ አሁን እናንተ በዚህ በተባረከ ሰዓት በሰራዊት ጌታ መቅደስ በተቀደሰ መንበሩ ፊትና በኦርቶዶክሳዊት ጉባኤ ትቆማችኋል። ይህች የተባረከች ጋብቻና የተባረከ ተክሊል አዋዳችኋለች። የቀሩትን ምዕመናን አባቶች ሁሉ በዚሁ ሕግና ስርዓት ዘር ለመፈለግና ምትክ ለማድረግ በንጽህና በጥራት አንዳንድ ሴት አግብተዋል። ከእናንተም እያንዳንዳችሁ ለአንዱ ማድረግ የሚገባውን ማወቅና መስራት ይገባችኋል። አንተ የተባረክ ልጅ በመንፈስ ቅዱስ ጸጋ የጸና የተወደድክ ወንድም ሆይ በዚች በተባረከ ሰዓት በጥሩ ልቦና በንጹህ ሕሊና በመልካም ሀሳብ ሚስትህን መቀበል ይገባል። የሚጠቅማትን ነገር ለመስራት በርታ። የምታዝንላትም ሆን ልቦናዋን ደስ የሚያሰኛትን ነገር ሁሉ ለመስራት አፍረን ከእናት ከአባቷ በኋላ ዛሬ በእሷ ላይ አለቃ አንተ ነህና በሰማያዊ አክሊልና በመንፈሳዊ ጋብቻ አክሊልን ተቀዳይታችኋል። የእግዚአብሔር ጸጋ በእናንተ በሁላችሁም ላይ አረበች። የመከርኩህን ትእዛዜን ብትቀበለኝ እግዚአብሔር እጅን ይዞ ያስነሳል፣ ጥሪትህን ያበዛልሃል።
ላይኖችን ደስታይን ሞሉ የተባረኩ ልጆች ይሰጣል ረጅም እድሜ ይሰጣል ትዳርህንም በጎ ያደርግልሃል በዚህ ዓለም በኋለኛውም ፍጻሜን ያሳምርልሃል አንቺም የተባረክሽ እህት የታደግሽ ሙሽራ ሆይ ባልሽን የመከርኩትን ምክር ሁሉ እንደሰማሽ አንቺም ደግሞ ልታከብሪውና ልትፈሪው ይገባል ከትእዛዙ ከፈቃዱ ልትተላለፊ አይገባሽም እንዳው መስሎን ባዘጥኩ ሁሉ እጥፍ አድርገሽ ፈቃዱን ልትፈጽም ይገባሻል አንቺ ዛሬ ብቻሽን ከእርሱ ጋር ሆንሽ ከእናትና ከአባትሽ በኋላ በአንቺ ላይ አለቃ እሱ ነውና በሰፊ ልቦናና በንጹሕ ሕሊና ልትቀበዩ ይገባሻል በፊቱ ፊትሽን አታጥፊበት ከሚገባው ነገር ሁሉ አንድ ስ ነገር እንኳ አታጥፊበት ከእሱ ጋር በምትሰሪው ነገር ሁሉ እግዚአብሔር ፍሪ ከአባትሽና ከእናትሽ በኋላ ፈቃዱን ሁሉ ትፈጽም ዘንድ ልዑል እግዚአብሔር ከአንቺ በኋላ ከአንቺ በላይ አድርጎታልና አንተም አንቺም ከእርሱ ጋር መኖር ይገባሻል እናታችን ሳራ ከአባታችን ከአብርሃም ጋር እንደነበረች ትታዘዘውም እንደነበረች ጌታዬም ትለው እንደነበር ፈቃዱ መፈጸሟን አይቶ ልዑል እግዚአብሔር እንደባረካትና የእሱንም ፍጥር አግኝታ ከእርጅናዋ በኋላ ይስሐቅን እንደወለደች ዘሯንም እንደ ሰማይ ከዋክብት እንደ ባህር አሸዋ የበዛ እንዳደረገው አንቺም የመከርኩሽን ትእዛዜን ሁሉ የሰማሽ እንደሆነ ምክረንም የተከተልሽ እንደሆነ እግዚአብሔር እጅሽን ይዞ ያስነሳሻል ሰፊ ሀብትም ይሰጥሻል በቤትሽም በረከት ያሳድራል ለአይኖችሽም ደስታ የሚሆኑ የተባረኩ ልጆችን እግዚአብሔር ይሰጥሻል የልዑል እግዚአብሔር ስም የተባረከ ይሁን ለዘላለሙ አሜን ወንድሜ ሆይ እግዚአብሔር ይባርክ ሚስትህን እግዚአብሔር ይባርክ ከመርከብ በወጡ ጊዜ ኖህን ሚስቱን እንደባረከ በእነሱም ዘንድ ምድርን መላል ለአብርሃም ሳራን ለይስሐቅ ርብቃን ለያዕቆብ ራሔልን እንደባረከ ስሙ የከበረ አምላክ በቃና ዘገሊላ ሰርግ ቤት በረከቱን እንዳሳደረ በእናንተም ላይ በቤታችሁም በረከትን ያሳድር ሁላችሁንም ያስማማችሁ መንፈሳዊ ፍቅርን በልባችሁ ያሳድር ሀብታችሁን ያብዛ ቤታችሁን ያንጽ ረጅም ዕድሜ የደስታ ሕይወትን ይስጣችሁ የተባረኩትንም ልጆች ይስጣችሁ ይህን የተባረከ የተክሊል ጸሎታችንን እንድትቀበልልን እንለምናለን ስለማያልፈው የማያልፈውን ስለ ምድራዊ ሰማያዊ ተካለን ኃጢአታችንና በደላችንን ስህተታችንም ይቅር በለን ከክፉ ከዲያብሎስ ተንኮል ሰውረን መንግስታችን አጽናልን በዚህች ቀንን ንስሐ ሰዓት በዚህ የተሰበሰባችሁ ወንድሞቻችንና እህቶቻችን ሁላችሁ ሁሉ በበረታ ቀኝ ክንዱ ይጠብቃችሁ ጌታችሁን ያንጽላችሁ ከጠላትም ፈተና ይሰውራችሁ ክፉ የማይደርስበትን ሰማያዊ ደስታን ይስጣችሁ አሜን በሁላችንም በቤት በወገናችን መመኪያ በንጽሕት በመድኃኒታችን እናት ከአዳም ወገን ሁሉ በተመረጠች በንጽሕት ቅድስት ድንግል ማርያም አማላጅነት ሰማዕትነትን በተቀበለ በተመረጠ ሐዋርያና ወንጌላዊ በሚሆን በቅዱስ ማርቆስ አማላጅነት በጻድቃን በሰማዕታት በቅዱሳን መላእክት ተራዳኢነት ንጹሐን በሆኑ በቅዱሳን መላእክት አማላጅነት ለዘላለም ይጠብቀን አሜን ጋብቻውን የተባረከ የተቀደሰ ጋብቻ ያድርግልን አሜን ሰርተው ለማግኘት ወልደው ለመሳም ያብቃልን በላሁ ለዘበሰማያ
Oh,
Hello, God. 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 Hello, God.
ወዳጅ ኃይሎ ጋ ኃይሎ ጋ ሆ ግርማው ግርማው ሽማው ይዘው ቹማሃ
ሙሽራው ነይ ሙሽሪት ነይ ሙሽሪት ነይ ሙሽሪት ነይ ና ሙሽራው ና ሙሽራው ና ሙሽራው ና ነይ ሙሽሪት ነይ ሙሽሪት ነይ ሙሽሪት ነይ ሙሽሪት ሙሽሪት ስትታይተውባ አበባት ማለት የእሷ አንድነውበት ሙሽሪት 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 መታለች ተውባ አበባት ማለት የእሷ አባት ደስ ይላል ልጅ ሲወለድለት ፍሬው ያማረ ዘር እንዲበዛለት አባት ደስ ይላል ልጅ ሲወለድለት ወልዳ በማቀፏም እናት ደስ ይላታል ተወልደው ተወልደው ሕፃናት ሲበዙ ለወላጆቻቸው ደስ ያሰኛል ብዙ ፍሬው ያማረ ዘር እንዲበዛለት ደስ ይላል ልጅ ሲወለድለት ፍሬው ያማረ ዘር ቤቱ ይደሰታል አይወጣም ከመሸ አባት ልጆቹ ራስ ያሻሸ ፍሬው ያማረ ዘር እንዲበዛለት አባት ደስ ይላል Thank you.
Okay, bye bye, one, two. Okay, go on. Back up. Watch you back to Monday night, you're going to turn. Look at that. One more. You'll run the play, I'll make you run.